ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ ለየት ያለ ትምህርት ይዤላችሁ መጥቻለሁ። የጤና ትምህርት ማለት ነው። እስከ ዛሬ ይዤላችሁ ስቀርብ የነበረው የእንግሊዝኛ ትምህርት ነው። እንግሊዝኛ ለጀማሪዎች፣ እሱም አይቋረጥም። እሁድ አብሎድ የማደርግ ይሆናል። ለዛሬ ግን የስኳር በሽታ የሚል አንድ ርዕስ ይዤላችሁ መጥቻለሁና እሱን እናያለን። መጀመሪያ ላይ የስኳር በሽታ ማለት ምን ማለት ነው የሚለውን ዲፋይን እናደርጋለን። አብዛኛው ሰው የስኳር በሽታ ሲባል ያው ሰውነታችን ውስጥ ብዙ ስኳር በመብላታችን የሚመጣ አይነት ነገር አድርጎ ስለሚያስብ እሱንም ዲፋይን ማድረግ ያስፈልጋል። የስኳር በሽታ ምንድን ነው የሚለውን ዲፋይን እናደርጋለን። ሌላው ደግሞ የስኳር በሽታ ምልክቶች ዋና ዋናዎቹን እናያለን። ሌላው እንዴት አድርገን እንመረምራለን፣ የስኳር በሽታ እንዴት ነው የሚመረምረው የሚለውንም እናያለን። ከዛ ደግሞ የስኳር በሽተኛ ሊያጋጥሙት የሚችሉት ችግሮች አሉ፣ ሜጀሮቹንም እነሱንም የምናያቸው ይሆናል። መጨረሻ ላይ ደግሞ እንዴት አድርገን የስኳር በሽታ እንከላከላለን የሚለውንም የምናይ ይሆናል ማለት ነው። እዚ ጋ መጀመሪያ የስኳር በሽታ ምንድን ነው የሚለውን ለማየት ወደ ሴል ውሰዳችሁ። ሰውነታችን ውስጥ ምን አለ ማለት ነው? ህዋስ ወይም ደግሞ ሴል ይኖረናል። ይሄኛውን ይሄ ክቡን ነገር በቀይ ይሄኛው ክቡን ነገር እንደ ሴል ውሰዱት፣ ህዋስ ማለት ነው። እያንዳንዱ የሰውነታችን ክፍል ያው ህዋስ አለው። ያ ህዋስ ምን ይፈልጋል? ኢነርጂ ይፈልጋል። ለመስራት ለመንቀሳቀስ ኢነርጂ ይፈልጋል። እና እዚ ጋ ምን አለ ማለት ነው? እዚ ጋ መጀመሪያ ግልኮስ አለ። ይሄኛው ግልኮስ ልክ ደማችን ውስጥ እንዳለ አስቡት። ግልኮስ እነዚህ ቢጫ ቢጫዎቹ ነገሮች ማለት ነው፣ ግልኮስ ናቸው። ካርቦሃይድሮቱ ወደ ግልኮስ ተቀይሮ ማለት ነው። ስለዚህ የግልኮስ ምን ማድረግ አለብን? ሴሎቹ ውስጥ ገብቶ ለሴሎቻችን ኢነርጂ መስጠት ይኖርበታል ማለት ነው። ምክንያቱም እያንዳንዱ ሴል ኢነርጂ ስለሚፈልግ ማለት ነው። ለመግባት ግን ዝም ብሎ ዘሎ አይገባም። ምክንያቱም ለመግባት በሩ መከፈት አለበት። በሩ ደግሞ ማን ነው? ግሉትፎር ነው። ይሄ ግሉትፎር ማለት ግልኮስ ትራንስፖርተር ፎር ማለት ነው። ይሄኛው ግልኮስ ወደ ሴል ውስጥ እንዲገባ የሚያገለግል ልክ እንደ በር የሚያገለግል ትራንስፖርተር ነው። ግን ይሄ ለመከፈት ምን መደረግ አለበት? ኢንሱሊን የምንለው ይሄኛው ሆርሞን ነው። ኢንሱሊን ሆርሞን የሚመረተው ፓንክሪያስ ጋር ነው። ፓንክሪያስ ጋር ወይም ደግሞ በአማርኛ ጣፊያ የምንለው ማለት ነው። እዛ ጋር ቤታ ሴልስ የሚባሉ አሉ። እነዚያ ቤታ ሴልሶች ኢንሱሊን ሆርሞንን ፕሮዲውስ ያደርጋሉ ወይም ያመርታሉ ማለት ነው። ይህ ኢንሱሊን ሆርሞን እዚህ ጋር ይመጣና እዚህ ጋር ኢንሱሊን ሪሴፕተር አለ። ይሄኛው ኢንሱሊን ሪሴፕተር የት ጋር ነው ያለው? ሴሉ ጋር ነው። ሴል ሜምብሬኑ ጋር ምን አለ? ኢንሱሊን ሪሴፕተር አለ። ስለዚህ ኢንሱሊን መጥቶ ኢንሱሊን ሪሴፕተሩ ጋር አክት ሲያደርግ ወይም ደግሞ መጥቶ ኮምባይን ሲያደርግ ማለት ነው፣ ምን ይደረጋል? ይሄኛው ግሉት ፎሩ ከዚህ ተነስቶ ወደ ሜምብሬኑ እንዲሄድ ይሆናል ማለት ነው። ወደ ጫፍ እንዲሄድ ይሄዳል ማለት ነው። ልክ እዚህ ጋር ቀስቱ እንደሚያሳየን እዚህ ጋር ስንመጣ እዚህ ጋር እነዚህ ቀዮቹ ምንድን ናቸው? ኢንሱሊን ናቸው። ኢንሱሊን ሆርሞን ናቸው። ይሄኛው ደግሞ ሰማያዊ ነገር ምንድን ነው? ኢንሱሊን ሪሴፕተር ነው። ይሄኛው ሆርሞኑ መጥቶ ኢንሱሊን ሪሴፕተሩ ጋር ሪያክት ሲያደርግ ይሄኛው ግሉት ፎር ምን ያደርጋል ማለት ነው? ከመሀል ሄዶ እዚህ ጋር ሜምበሩ ዳር ይሄዳል ማለት ነው። ዳር ሄዶ እዚህ ሆና ምን ያደርጋል ማለት ነው? በሩን ይከፍታል ማለት ነው። ስለዚህ ግልኮሱ ምን ይሆናል? ከዚህ ጋር ከዚህ ከደም ውስጥ እዚህ ከውጭ ማከደም ወደ ሴሉ ውስጥ ይገባል ማለት ነው። ልክ ሴላችን ውስጥ ይገባና እዚህ ሴላችን ውስጥ ከገባ በኋላ ምን ይደረጋል? ሶስት ነገሮች ይኖራሉ። አንደኛው ኢነርጂ ይሰጣል፣ ሜታቦላይዝ ይሆንና ኢነርጂ ይሰጣል ለሰውነታችን ወይም ለህዋስ ማለት ነው። ሌላ ሁለተኛው ወደ ግላይኮጅን ይቀየርና ይቀመጣል ማን ወይም ስቶር ይሆናል። ሶስተኛው ደግሞ አሁንም ወደ ፋቲ አሲድ ይቀየርና አሁንም ስቶር ይደረጋል ማለት ነው። ስለዚህ ዋናው ዓላማ እዚህ ጋር ምንድነው? ግልኮስ ወደ ውስጥ እንዲገባ ወደ ሴላችን እንዲገባ ምን ያስፈልጋል ማለት ነው? ኢንሱሊን ይኖራል ማለት ነው። ስለዚህ ለምሳሌ ኢንሱሊን እዚህ ጋር ባይኖር፣ ኢንሱሊን እዚህ ጋር ኤክስ ቢሆን ኢንሱሊን ባይኖር ይሄኛው ምን ይሆናል ማለት ነው? ግሉት ፎሩ ወደዚህ አይመጣም ማለት ነው። ወደ ዳር አይመጣም። ወደ ዳር ካልመጣ ደግሞ ግልኮስ መግባት አይችልም፣ ውጭ ይቀራል ማለት ነው። ስለዚህ የስኳር በሽታ የምንለው የኢንሱሊን አለመኖር ነው። የኢንሱሊን ስፔሻሊ ኢን ታይፕ 1 ዲያቤተስ በታይፕ 1 እና ታይፕ 2 እያልን እንከፍለዋለን። ታይፕ 1 ላይ ምንድን ነው? ኢንሱሊን የለም። ኢንሱሊን ዴፊሽንሲ ነው። አብሶሉት ኢንሱሊን ዴፊሽንሲ ነው ያለው እና ኢንሱሊን ከሌለ ሉክ ኢንሱሊን ሆርሞን የለም ማለት ይሄኛው ግሉት ፎሩ በሩን አይከፍትም ለግልኮስ ማለት ነው። ለግልኮስ በሩ የማይከፈት ከሆነ ግልኮስ ምን ይቀራል? ውጭ ሆናል ማለት ነው። ግልኮስ ውጭ ሆነ ማለት ምን ማለት ነው? ሴሎቻችን ኢነርጂ ይፈልጋሉ፣ ይርበናል ማለት ነው። ሰውነታችን ውስጥ ደግሞ ምንድን ነው? ይጠራቀማል ማለት ነው። ግልኮሱ ይጠራቀማል። ሴሎቻችን በቂ ኢነርጂ ስለማያገኙ ይርበናል። እኛ ስለሚርበን ግልኮስ እንበላለን፣ ምግብ እንበላለን። ማንም ምግብ በበላን ቁጥር ደማችን ውስጥ የግልኮሱ መጠን እየጨመረ ነው የሚሄደው። ምክንያቱም ግልኮሱ እየተለወጠ አይደለም፣ ወደ ኢነርጂ አይለወጥም። ወደ ኢነርጂ ለመለወጥ የግድ ሴል ውስጥ መግባት አለበት እና ሴል ውስጥ ገብቶ እንዛይሞቹ ማግኘት አለበት ሜታቦሊዝም ለመካሄድ። ስለዚህ
እኛን ይርበናል ሴሎቻችን ምግብ ይፈልጋሉ ከዛ እኛ ይርበናል እንበላለን ደማችን ውስጥ ደግሞ ምን ይሆናል ግሉኮሱ ይጣራቀማል ማለት ነው እና ይሄ በሽታ ምን ይባላል ማለት ነው የስኳር በሽታ እንለዋለን ማለት ነው ስለዚህ አሁን የስኳር በሽታው ምንድነው የስኳር መጣራቀሙ ምንድነው ኢንዳይሬክት ነው ሁለተኛ ኮዙ ነው የመጀመሪያ ኮዙ ምንድነው ኢንሱሊን አለመኖር ነው እዚጋ የኢንሱሊን አለመኖር ነው ችግሩ እንጂ ዝም ብለን ለምሳሌ ኢንሱሊናችን ኖርማል ከሆነ ኢንሱሊኑ ኖርማል ከሆነ ኖርማል የሚመነጭ ከሆነ ብንበላ ኢንሱሊኑ ካለ ምን ይሆናል ማለት ነው ወደ ኢነርጂ ይቀየራል ወደ ፋቲ አሲድ ይቀየራል ወደ ግላይኮጅን ይቀየራል ኖርማል ላይፍ ይቀጥላል ማለት ነው ነገር ግን ኢንሱሊን ስለሌለ ነው አሁን የሁሉ የዚህ ሁሉ መነሻ ማለት በደማችን ውስጥ የስኳር መጠን እንዲጨምር የሚያደርገው ምንድነው ኢንሱሊን ሆርሞን አለመኖር ነው ማለት ነው ስለዚህ አብዛኛው ሰው አሁን ኢንሱሊን ሆርሞንን መሮኑን ይረሳዋል እና ቀጥታ ስኳር ስለበላን ብቻ ስኳሩ በሰውነታችን ውስጥ የሚጨምር አድርገው እንትን የሚሉም ሰዎች ይኖራሉ ግን እንደዛ አይደለም የስኳሩ መጨመር የኢንሱሊን አለመኖር ነው ማለት ነው ይሄን ይመስላል የኢንሱሊን እና የግሉኮስ ግንኙነት ማለት ነው ስለዚህ ግሉኮስ ወደ ሰውነታችን ውስጥ እንዲገባ ምን ያስፈልጋል ማለት ነው ግሉኮስ ወደ ሴል ውስጥ እንዲገባ ምን ያስፈልጋል ማለት ነው ኢንሱሊን ሆርሞን ያስፈልጋል ማለት ነው ስለዚህ የኢንሱሊን እና የግሉኮስ ግንኙነት ይሄን ይመስላል ማለት ነው ባጭሩ ዳያቤቲስ ማሊቲስ ወይም የስኳር በሽታ ዲፋይን የሚደረገው በዚህ መልኩ ይሆናል ማለት ነው ሌላው የስኳር በሽታ ምልክቶች ምንላቸው እዚጋ ምንና ዋና ዋና ምልክቶችን ይሆናል ማለት ነው የመጀመሪያው ምንድነው ረሃብ ነው በእንግሊዝኛ ተርሙ ይሄ ፖሊፋጂያ ይባላል ይሄ ረሃብ ነው ምክንያቱም ሰውነታችን ውስጥ በጣም ብዙ ግሉኮስ አለ ነገር ግን ያ ግሉኮስ ወደ ሴል ውስጥ እየገባ አይደለም ምክንያቱም ኢንሱሊን ስለሌለ ግሉትፎርን አክቲቭ አያደርገውም ስለዚህ ግሉትፎር በሩን ስለማይከፍት ሰውነታችን ውስጥ በጣም ብዙ ደማችን ውስጥ በጣም ብዙ ግሉኮስ አለ ነገር ግን ያ ግሉኮስ ወደ ሴል ውስጥ ገብቶ ኢነርጂ መስጠት አይችልም ስለዚህ ኢነርጂ መስጠት ስለማይችል ሰውነታችን ምን ዲቴክት ያደርጋል ሴሎቹ ኢነርጂ ይፈልጋሉ ሜሴጅ መጣለ ብሪን ከዛ ይርበናል ማለት ነው እኛ ሴለም ይርበን ምን እናረጋለን እንበላለን ማለት አሁንም እንበላለን ሰውዬው ይበላል ግን ምንድነው የሚሆነው ግሉኮስ በደም ውስጥ ይጨምራል እንጂ ሴሎቹ ጋር አይደርስም ምክንያቱም ኢንሱሊን ስለሌለ ማለት ነው ያ ነው አንደኛው ረሃብ ሰውየው አሁንም ይርበዋል ይበላል ግን ምን የሚሆነው ምንድነው ሰውነቱ ውስጥ ደም ነው ሰውነቱ ውስጥ ስኳሩ ይጨምራል እንጂ ወደ ሴሎቹ አይሄድም ማለት ምክንያቱም ኢንሱሊን ስለሌለ ሌላው ደግሞ ምንድነው ፖሊዲፕሲያ ወይ ደግሞ ውሃ ጥም ነው አሁን በጣም በበላን ቁጥር ሰውነታችን ውስጥ ምን አለ በጣም ብዙ ግሉኮስ አለ በጣም ግሉኮስ ስላለ ምንድነው ኮንሰንትሬተር ነው በጣም ብዙ ግሉኮስ ነው ያለው ስለዚህ ሰውነታችን ያንን ለማመጣጠም ምን ያስፈልጋል ውሃ ይፈልጋል ብዙ ውሃ ይፈልጋል ስለዚህ ውሃን እንጠጣለን ይጣማናል ማለት ነው በጣም እንጠጣለን ማለት ነው ከዛ ምን ይሆናል በጣም ምን ጠጣ ከሆነ ምን ይሆናል ማለት ነው ፖሊዩሪያ ይኖራል ማለት ነው ፖሊዩሪያ ማለት ደግሞ ብዙ መሽናት ማለት ነው ብዙ ሽንት መሽናት ኖርማሊ በቀን አንድ ሰው ከአንድ ሊትር እስከ 2 ሊትር ነው የሚሸነው በስኳር በሽታ ያለበት ሰው ግን የሚሸነው ከ3 ሊትር በላይ ይሆናል ማለት 3 ሊትር እና ከዛ በላይ የሆነ ሽት በቀን ይሸናል ማለት ነው ምክንያቱም ሰውነታችን ውስጥ ደማችን ውስጥ ብዙ ግሉኮስ ስላለ ሰውነታችን ያን ግሉኮስ ማስወገድ ይፈልጋል የሚያስወገደው በመንድነው በኩላሊት ነው ኩላሊት ደግሞ በኩላሊት ለማስወገድ ደግሞ ምን ይፈልጋል ብዙ ውሃ ይፈልጋል ብዙ ውሃ እንጠጣለን በጣም ኮንሰንትሬትድ ስለሆነ በጣም ብዙ ውሃ እንጠጣለን ከዛ ይቀጥላል ማለት ነው ኪድኒ ደግሞ ስራውን ይሰራል ማለት ኩላሊታችን ስራውን ይሰራል ማለት ነው ከዛ ሽንታችን በጣም ብዙ ሽንት ይሆናል ማለት ነው ሰውዩ አሁንም ሽንት ይሰናል ያም ፖሊዩሪያ ይባላል ማለት ነው ኖርማሊ ሽንት ውስጥ ግሉኮስ የለም ግሉኮስ ኔጌቲቭ ነው የሚሆነው ነገር ግን እንደዚህ ስኳር በሽታ ያለባቸው ሰዎች ላይና በጣም ኤክሰስ ግሉኮስ በሉ ላይ ግሉኮስ ፖዚቲቭ ሊሆን ይችላል ሽንት ላይ ማለት ነው ሌላው ደግሞ አራተኛው እዚህ ጋር ዌት ሉዝ ነው የክብደት መቀነስ ይሄ ደግሞ unexpected weight loss ማለት ነው ይሄም ሊኖር ይችላልና የክብደት መቀነስም ሊኖር ይችላል እነዚህኞቹ ምልክቶች በተለይ የመጀመሪያዎቹ ABC 3ቱ ማለት ነው በጣም ዋና ዋና ምልክቶች ናቸው ለስኳር በሽታ አንድ ሰው ይሄ እነዚህ ነገሮች የሚታዩበት ከሆነ ቀጥታ ወደ ጤና ተቋም ሄዶ ምርመራ ማድረግ ይኖርበታል ማለት ነው ምክንያቱም በስኳር በሽታ ተጠቂ ሊሆን ስለሚችል ማለት ነው የስኳር በሽታ ምርመራ ምናደርገው ደም በመስጠት ይሆናል ማለት ነው ቀጣን እንሄዳለን ደም እንሰጣለን ይሄኛው እዚህ ጋር ምንድነው ፋስቲንግ ብለድ ሹገር ነው
ጾመን ነው 10 ሰዓት ሊስት 10 ሰዓት ከተጾመ በኋላ ነው ሄዶ ደም የሚሰጠው ማለት ነው። ሌላም ማለት ራንደም ብለድ ሹገር አለ ኤንዌይ ግን ለዳያግኖሲስ የሚሆነው ፋስቲንግ ብለድ ሹገር ነው። ይሄኛው 10 ሰዓት ከተጾመ በኋላ ሳምፕል እንሰጣለን ወይ ደም እንሰጣለን ከዛ ደማችንን መርምረው ውጤቱን ይነግሩናል ማለት ነው። ውጤቱ በሶስት ይከፈላል። ይሄኛው ፋስቲንግ ብለድ ሹገር የምንለው በሶስት ይከፈላል። ኖርማል የምንለው የመጀመሪያው ይሄ ግሪን ዞን ከ7 እስከ 110 ሚሊግራም ፐር ዴይ ነው። ሪዛልታችን ውጤታችን ከ7 እስከ 110 ከሆነ ኖርማል ነው ማለት ነው። የስኳር በሽታ የለብንም ወደሚለው እንደለም ማለት ያለው ደግሞ ፕሪ ዳያቤተስ ማለትም ከ111 እስከ 125 ሚሊግራም ፐር ዴይ ከሆነ ውጤታችን የግሉኮስ መጠናችን ማለት በደማችን ውስጥ አሁን ፕሪ ዳያቤተስ ነን። ከተወሰነ አመት በኋላ ከ3 4 አመት 5 አመት በኋላ ጆይን እናደርጋለን ማለት ዳያቤተስ ዲቨሎፕ እናደርጋለን ማለት ነውና ስለዚህኛው አክት ማድረግ ይኖርብናል። እዚጋ ፕሪቬንሽን የስኳር በሽታ መከላከያ ነገሮችን መጠቀም ይኖርብናል ማለት ነው። መጨረሻ ላይ የምናያቸው ይሆናል ፕሪቬንሽኑ። ሌላው እዚጋ ሶስተኛ ላይ ያለው ደግሞ ዳያቤተስ የስኳር በሽታ አለበት የምንለው ሰው ምንድን ነው ከ126 እና ከዛ በላይ ሚሊግራም ፐር ዴይ ሲገኝበት ነው በ ፋስቲንግ ብለድ ሹገር። ይሄኛው ፋስቲንግ ብለድ ሹገር ቱ ታይምስ ነው መመርመር ያለበት ሁለት ጊዜ። ዛሬ ይመጣል 10 ሰዓት ጾሞ ይመጣል ይመረመራል። 126 እና ከዛ በላይ ከሆነ አሁንም 10 ሰዓት ሌላ ሁለተኛ ቴስት ያስፈልጋል። አሁንም ሌላ ለሁለተኛ ጊዜ 10 ሰዓት ጾሞ አሁንም ይመረመራል። ሁለቱም ሪዛልት ከ126 ሚሊግራም ፐር ዴይ በላይ ከሆነ ዴፊኒትሊ ይሄኛው ሰውዬ ምንድነው የስኳር በሽታ አለበት ወደሚለው እንሄዳለን ማለት ነው። የስኳር በሽታ የሚያስከትላቸው ችግሮች ነው እስካሁን ዳያግኖስቲክ የተለያየ ነገሩን አይተናል። አሁን ደግሞ የሚያስከትላቸው ችግሮች አንደኛው ኪድኒ ፌለር ነው። አንደኛው ምንድነው ኩላሊታችን ነው ጫና የሚበዛበት። በሰውነታችን ውስጥ በጣም ብዙ ግሉኮስ ወይም ስኳር ሲኖር ሰውነታችን ያንን ለማጣራት በጣም ይፈጋል ወይም ይሰራል ማለት ነው። በጣም ሲሰራ እዛ ውስጥ ግሎሜሩሉስ የምንላቸው አለ የኩላሊት የመጀመሪያ ፓርት ግሎሜሩሉስ የሚባል አለ። ያኛው ደግሞ ፊልትሬሽን ወይም ማጣራት የሚሰራው ማለት ነው። ያኛው ይጎዳል ማለት ነው። ፖሮች አሉ። ፖሩ በጣም ስለሚመታ ፖሩ ይሰፋል ማለት ነው። ፖሩ ይሰፋ በሄደ ቁጥር ምን ይገጥመናል? የኩላሊት ችግር ዲቨሎፕ እናደርጋለን። ይሄ ኪድኒ ፌለር ማለት ነው። ኩላሊታችን ያው ስራ ሊያቆም ይችላል ማለት ነው። ይሄ ሜጀር ፕሮብለም ነው የስኳር በሽታ። ሌላው ደግሞ ሌግ አምፑቴሽን ነው። የእግር መቆረጥ ሊያጋጥመን ይችላል። እግር የሚቆረጠው ለምንድን ነው? ሰውነታችን ውስጥ ነርቮች አሉ። እነዛ ነርቮች ምን ይፈልጋሉ? ምግብ ይፈልጋሉ፣ ኖርማሊ ለመስራት ማለት ነው። ይሄ ግልኮስ ችግር በሚኖርበት ጊዜ ነርቮቹ ምን ይሆናሉ? ምግብ ያጣሉ። ምግብ ስለሚያጡ ይሞታሉ። ከዛ መጨረሻ ሊሆን ጋንግሪን ፕሮዲውስ ሊሆን ይችላል ማለት ነው። ያለው አማራጭ ምንድን ነው? መቆረጥ ይሆናል ማለት ነው። ሌላው ቪዥን ሉዝ የአይን ብርሃን ማጣት፣ ይሄም አንዱ ምክንያት ነው። ለምሳሌ አይናችን ምንድነው ሬቲና አለ፣ ነርቭ አለ። ከአይናችን ወደ ብሬን የሚወስድ ሬቲና ነርቭ አለ። ያ ሬቲና ነርቭ ምግብ ይፈልጋል። ምግብ ከሌለ ይሞታል ማለት ነው። ነርቡ ከሞተ ልክ አይናችን ሌንሶቹ ፕሮዲውስ የሚያደርጉት ኢሜጅ ወደ ብሬን መሄድ ስለማይችል ያለው አማራጭ ምንድነው የአይን ብርሃን ማጣት ይከሰታል ማለት ነው። ሌላው ደግሞ ነርቭ ዳሜጅ፣ ይሄኛው ደግሞ እዚህ ጋር ያየነው ሌግ አምፑቴሽን ቪዥን ሉዝ ጋር ያየነው ማለት ነው። ነርቭ ዳሜጅ ሌላም ሊኖር ይችላል። ብዙ ነርቮች ሊጎዱ ይችላሉ ማለት ነው። በግሉኮስ እጥረት ማለት ነው። ሌላው ደግሞ የስኳር በሽታ መከላከያ መንገዶች፣ ይሄኛው የመጨረሻው ነው። ያው ፈጠን እያልኩኝ ነው እያቀረብኩት ያለሁት። አንደኛው ሞር ፊዚካል አክቲቪቲ ነው፣ ስፖርት መስራት ነው። ስፖርት በተለይ ስፖርት መስራት በጣም አስፈላጊ ነው። ለታይፕ 2 ላይ ሞር ኢፌክት አለው። ታይፕ 2 ላይ ስፖርት እንደ አጠቃላይ ጤነኛ የሆነ እንቅስቃሴ ማድረግ ያስፈልጋል ማለት ነው። ዝም ብሎ ዶርማንት ሆኖ መቀመጥ ለስኳር በሽታ ያጋልጣል ማለት ነው። ስለዚህ ስፖርት መዘውተር መሰረት ይኖርበታል ማለት ነው። ሌላው ሉዝ ኤክስትራ ዌይት፣ ክብደቱ ደግሞ ክብደት መቀነስ። ክብደታችን ከፍ ያለ ከሆነ ለምሳሌ ቢኤምአይ ቦዲ ማስ ኢንዴክሳችን ከፍ ያለ ከሆነ ከ25 በላይ እንደዛ ከሆነ አሁንም መቀነስ ይኖርብናል ማለት ነው። ወደ ኖርማል ቢኤምአይ ከ25 በታች እንዲኖርድ ማለት ነው። ከ25 ከ18 ባለው እንዲሆን እሱንም መስራት ይኖርብናል። ክብደታችንን መቀነስ ይኖርብናል። ክብደታችንን የምንቀንስ ከሆነ ፊዚካል አክቲቪቲ የምንሰራ ከሆነ አሁንም በስኳር በሽታ ተጋላጭነታችን ይቀንሳል ማለት ነው። ሌላው ደግሞ ፕሌንቲ ኦፍ ፋይበር፣ ይህን ደግሞ ፋይበር ያላቸው ምግቦች መብላት ይኖርብናል ማለት ለምሳሌ አትክልትና ፍራፍሬዎች አሉ፣ እነሱ በጣም ወሳኝ ናቸው። ሌላው ደግሞ ይሄ ጥራጥሬ የምንለው ኦቾሎኒ፣ እነዚህ ምግቦች ምንድን ናቸው
ብዙ ፋይበር ያላቸው ምግቦች ስለሆኑ ለስኳር በሽታን ለመከላከል ይጠቅሙናል ማለት ነው። ሌላው ደግሞ መጨረሻ ላይ ይዤ የመጣው ምንድን ነው? ሬጉላር ሄልዝ ቼክአፕ ነው። በየአመቱ በተወሰነ ጊዜ ወደ ጤና ተቋም ይሄር አጠቃላይ ምርመራ ማድረግ ይኖርብናል ማለት ነው። ከዛ በኋላ ምክንያቱም የስኳር በሽታ ይሄ ምልክቶቹ ቀጥ ቶሎ ብለው አይታዩም እና በሽታው ቶሎ እንትን የሚል አይደለም። ወደው የሚታይ ልክ ለምሳሌ ወባ በያዘን በአንድ ሳምንት ውስጥ ምናምን እንትን ልናደርግ እንችላለን ልናቅ እንችላለን ማለት ነው። እዚጋ ስኳር በሽታ ጋር ስንመጣ ግን ይሄ ነገር ስለማይሆን ወደው ማወቅ ስለማንችል ሬጉላር ቼክአፕ ብኖረን አጠቃላይ ምርመራ የጤና ምርመራ በተወሰነ ታይም ፔሪድ ይሄን ብናደርግ ጥሩ ይሆናል ማለት ነው። የስኳር በሽታ ልንከላከል እንችላለን። እንኞቹ የስኳር በሽታ መከላከያ መንገዶች ብዬ እዚህ ያቀርብኳቸው ሜጀር ናቸው፣ ዋና ዋና ናቸው። በአጠቃላይ ከመጀመሪያ ጀምሮ እስከ ምልክቶቹ፣ ምርመራው፣ ችግሮቹ እና መጨረሻ ላይ ደግሞ ፕሪቬንሽን ያየናቸው ማለት ነው ዋና ዋናዎቹ ናቸው። እነዚህ አንኳር አንኳር የሚባሉ በስኳር በሽታ ውስጥ ዋና ዋና የሚባሉ ነገሮች ናቸው። ሌሎችም ተጨማሪ ነገሮችም ይኖራሉ ማለት ነው። ይህን ይመስላል የዛሬው የስኳር በሽታ ትምህርታችን ማለት ሄልዝ ኢንፎርሜሽን። እስኪ ያላችሁን ኮሜንት ላይ አስቀምጡልኝ። ጥያቄ ካላችሁ ኮሜንት ካላችሁ ጥያቄ ላይ አስቀምጡልኝ። ከአሁን በኋላ የጤና ትምህርት ማለት ነው ወይም ደግሞ ሄልዝ ኢንፎርሜሽን ይዤ እቀርባለሁኝ በተከታታይ ማለት ነው። ኮሜንት ላይ ጥያቄ ካላችሁ እንዲሁም ሌላ ነገር የምትሉ ነገር ካለ ኮሜንት ላይ አስቀምጡልኝ። የዛሬው ይህን ይመስል ነበር። ቻው፣ ሰላም ነው።